የናንተ ቪክቶሪ ዲተርማይን የሚደረገው ወይም ደግሞ የናንተ ድል የሚወሰነው እናንተ በመታወጡት የትምብት ቃልክ ነው። ምንም የማይናገር ምንም ድል የለውም። በሚመጡት ዘመናት ግን በሚመጡት ቀናት ግን በሚመጡት ወራትና ሳምንታት ግን ቃል ያለው ሰው ፕሮፌቲካሊ በድካም ውስጥም ሆኖ የሚናገር ሰው የጠላቶቹን ውድቀት ያበዛል። የጠላቶቻችሁ ውድቀት የሚወሰነው እናንተ በመትናገሩት ቃል። አንድ ሰው የሚለው የለውም ማለት የሚያሸንፈው ጠላት የለውም ማለት ነው። እግዚአብሔር አምላክ ደስ የሚለው ምን ሲሆን ነው አለ መጽሐፍ ሲናገር። ሲያምን ያለ እምነት እግዚአብሔርን ደስ ማሰኘት እምነት የሚባለው ነገር ዝም ብሎ የተጨበጠውን የሚታየውን ነገር እዚህ ፊት ለፊት የተቀመጠውን ነገር አንደርስታንድ አድርጎ ተቀብሎ ልክ ነው ማለት አይደለም። እምነት ምንም በሌለበት የሚታይ የሚጨበጥ ነገር በሌለበት ደመና በማይታይበት ዝናብ በማይዘንብበት ምድረ በዳ በሆነበት በዛ ውስጥ በእምነት አይን አይቶ የትንቢት ቃል በሚያወጣው እግዚአብሔር ደስ ይለዋል። አመንኩ ስለዚህ ተናገርኩ። በነገራችን ተናገርኩ የሚለውን የኮሜንታሪ መጽሐፍ ስታነቡ 14ቱም የእንግሊዝኛ መጽሐፍ ሲተነተን አመንኩ ስለዚህ ተነበይኩ ነው የሚለው። ሮሜ ምዕራፍ 12 ላይ ትንቢትም ቢሆን እንደ እምነታችን መጠን እንናገራለን። አይ ፕሮፌሳይ ቢኮዝ አይ ቢሊቭ። ድምቀኝ ነው ዘመን መጣልኝ ዘመን መጣልኝ ገብቼ ለማጠን አመቱን ሙሉ ውስጤ የተቀመጠውን እግዚአብሔር በ2017 በዚህ ፕሮፌቲክ አዋጅ ወይም ዲክሌሬሽን ለሚያምኑ ሰዎች የሚሆነውን ነገር እንዲህ ተናግሯል። አሜን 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 አሜን። ኢየሱስ ይባረክ። ነገር ግን ይሄንን የከፍታና የክብር ህይወት ኮኔክት ለማድረግ አንድ ጊዜ የሆነ መቀየር ያለበት አቲቲዩድ አለ። ለመቀየር የተዘጋጀ ብቻ ሜንታሊቲውን ለመቀየር አስተሳሰቡን ለመቀየር እምነቱን ለመቀየር መንፈሱን ለመቀየር ከፍ ያለ ነገር ያዘጋጀ የተዘጋጀ ሰው ጮሆ አሜን ይበል። Yes you are prophetic now. እኔ ጮሁና አንድ ሰው እኔ prophetic ነኝ ይበል ባካት። አሜን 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 አሜን። ቁጭ በሉ። There is a secret. መንፈስ ዓለም ላይ የተነገሩትን የትንቢት ቃሎች ወደ ህይወታችሁ የሚፈጠር የኑሮ አይነት አለ። ያ ደግሞ እስካል ተገለጠ ድረስ በመዝገብ የተከደነ ሚስጥር ሆኖ ይቀጥላል። እግዚአብሔር አምላክ ግን አሁን በሚገለጥ ሚስጥርና እውነት የእያንዳንዳችሁን ያፍ ቃል በ2017 ልክ እንደታወጀው ከፍታውን በክብር ይገልጥላችኋል። ሲ አንድ ሰው ጮሆ ከፍታው በክብር በኔ ህይወት ይገለጣል ይበል። ከፍታው በክብር በኔ ህይወት ይገለጣል። ከፍታው በክብር በኔ ህይወት ይገለጣል በሉ። ከፍታው በክብር በኔ ህይወት ይገለጣል። እንዲህ ብላችኋለሁ ስሙኝ። የናንተ ቪክቶሪ ዲተርማይን የሚደረገው ወይም ደግሞ የናንተ ድል የሚወሰነው እናንተ በመታወጡት የትንቢት ቃል ልክ ነው። አሜን። ምንም የማይናገር ምንም ድል የለውም። ስሙኝ በደንብ። ምንም የማይናገር ዝም የሚል ሰው ምንም ድል የለውም። በሚመጡት ዘመናት ግን በሚመጡት ቀናት ግን በሚመጡት ወራትና ሳምንታት ግን ቃል ያለው ሰው ፕሮፌቲካሊ በድካም ውስጥም ሆኖ የሚናገር ሰው የጠላቶቹን ውድቀት ያበዛል። አሜን። የጠላቶቻችሁ ውድቀት የሚወሰነው እናንተ በምትናገሩት ቃል። አሜን። አንድ ሰው የሚለው የለውም ማለት የሚያሸንፈው ጠላት የለውም ማለት ነው። እግዚአብሔር አምላክ ደስ የሚለው ምን ሲሆን ነው አለ መጽሐፍ ሲናገር። ሲያምን ያለ እምነት እግዚአብሔርን ደስ ማሰኘት እምነት የሚባለው ነገር ዝም ብሎ የተጨበጠውን የሚታየውን ነገር እዚህ ፊት ለፊት የተቀመጠውን ነገር አንደርስታንድ አድርጎ ተቀብሎ ልክ ነው ማለት አይደለም። እምነት ምንም በሌለበት አማጃዲያ ቮሳ ፕራዲያማ ምንም በሌለበት የሚታይ የሚጨበጥ ነገር በሌለበት ደመና በማይታይበት ንፋስ በሌለበት ዝናብ በማይዘንብበት ምንም የበቀለ ነገር በሌለበት ምድረ በዳ በሆነበት በዛ ውስጥ በእምነት አይን አይቶ የትንቢት ቃል በሚያወጣው እግዚአብሔር ደስ ይለዋል። አሜን። አያችሁ አንዳንዶች 2017 እንደዚህ ነው የሚሆነው ብለን በትንቢት መንፈስ ስንናገር እንደ ሞኝ ይቆጥሩናል። እየቆጠሩንም ነው። They don't know. ምንም ስለ መንፈሳዊ ነገር አያውቁ። ምክንያቱም እግዚአብሔር እንዴት እንደሚሰራና መቼ እንደሚሰራ እናቃለን። አሁን እያንዳንዳችሁ አምናችሁ በተናገራችሁት የትንቢት ቃል እግዚአብሔር ደስ ብሎታል። አሜን። ለምን?
ምንም ሳታዩ 2017 ምን አይነት ቀለም እና ከረር እንዳለው እንኳን ሳታቁ 2017 ለኔ የከፍታና የክብር አመት ነው አላችሁ። አሜን። በዚህ እግዚአብሔር ደስ ብሎታል። አሜን። አንድ ሰው ፕሮፌሳይ የሚያረከው ሆነ ብድግ ብሎ የከፍታና የክብር አመቴ ነው ይባል። የከፍታና የክብር አመቴ ነው። አሜን። ቁጭ በሉ። ኢየሱስ ክርስቶስ የተባረከው ጣላቶቻችሁ እንዲደነግጡ የጣላቶቻችሁ ውድቀት እንዲበዛ ጣላቶቻችሁን እግዚአብሔር አምላክ እንዲያጭድላችሁ ከፈለጋችሁ ፕሮፌሳይ ትንቢት ተናገሩ። አሜን። እዚላችሁ እንደሆነ ሕዝቅያስ ፊት ለፊት ሸለቆ መሃል ተቀምጦ ወይም ደግሞ በሸለቆ ፊት ለፊት ቆሞ የደረቁ አጥንቶች በበዙበት መካከል እግዚአብሔር አንድ ቃል ቢናገር የደረቁት አጥንቶች ሥጋ ለብሰው እንደሚነሱ እግዚአብሔር ያውቃል። እኛም እናውቃለን። የፍጥረት የመጀመሪያ ሶርስ የእግዚአብሔር የትንቢት ቃል እንደሆነ እኛ እናውቃለን። መጽሐፍ አንብበናል። እግዚአብሔር ግን ቆሞ የሰው ልጅ ሆይ አንተ ለዚህ ተናገራለህ። ለምን ይመስላችኋል እንደዚህ የሚለው? ጃቫኒያ ኩራባሲ ፕራዲያማ። አንድ ሰው ጮሆ አሜን ይበል። አሜን። ኢየሱስ መናገር የሚችለው ነገር አንተ ተናገር። የሰው ልጅ ሆይ ትንቢት ተናገር። ትንቢት ማለት የሰራዊት ጌታ እግዚአብሔር እንዲህ ይላል ብቻ ማለት አይደለም። በሚመጣው ዘመን ላይ አሜን። ለካ አንድ ሰው የሆነ ሳሎን የሆነ መኝታ ቤት የሆነ ቃ ያስቀመጠ ይሄኛው እዚህ ጋር ቢሆን ያምራል፣ ይሄ እዚህ ጋር ቢሆን ያምራል ለክ እንደሚል ነገህን በትንቢት መንፈስ ማስተካከል ትችላለህ። አሜን። የነገውን ላይፍ ከዚህ በኋላ የሚሆነውን የ2017ን የኑሮ ስታተስ የሁሉም ነገሮችን በመንፈስ ዓለም አይታችሁ ሼፕ ማድረግ ይችላል። አሜን። ዋሳኪያቶ ቭሪሼ ፕራቫዲያማስ። እግዚአብሔር ልብ ውስጥ ያለውን ሁሉ ተናግሮ አረገ። እግዚአብሔር ስናምን ደስ የሚለው ስንናገርም ደስ የሚለው ለዚህ ነው። ምክንያቱም we born from him ከሱ ተወልደናል። እኛ እግዚአብሔርን ለመምሰል እግዚአብሔርን በመምሰል እንድልን ለማመድ የእግዚአብሔር ቃል ይነግረናል። እግዚአብሔርን ምሰሉ። how could we እንዴት? የመጀመሪያው ፖይንት መናገር ነው። 2017 እኛ 16 ላይ ነን። እግዚአብሔር ግን እኛ እዚች የመጨረሻው ሰዓት ላይ ያለን እግዚአብሔር በ2017 ውስጥ አለ። አሜን። እዛ ሆኖ እዚሁንና ተናገር ይላል። አሜን። እሱ ወደ ገባበት ያስገባል። አሜን። ቀድሞ ወደ ደረሰበት ያደርሳል። አሜን። ስለዚህ keep prophesy ተናገር። አጠገባችሁ ያለው ሰው ዝም ብለ ተናገር። እኔ ይበል ዝም ብለ በ2017 ከፍ ከፍ ማለት ጀምራለሁ። ከፍ ከፍ ማለት ጀምራለሁ። በቢዝነስ በፋይናንስ በመንፈሳዊ ቅባት በመንፈሳዊ ህይወት በሁሉም አቅጣጫ ከፍ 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 ማለት ጀምራለሁ። አሜን። ቁጭ በሉ። የሚገርመው ነገር አሁን የተናገርከውን የፕሮፌቲክ ወርድ አይሆንም ብሎ የሚቆም ጠላት የለም። አሜን። There is no such spirit እንዴ አይነ መንፈስ የለም። እንዴት ብሎ ነው የሚቆመው? አመንኩ ስለዚህ ተናገርኩ። በነገራችሁ ተናገርኩ የሚለውን የኮሜንታሪ መጽሐፍ ስታነቡ 14ቱም የእንግሊዘኛ መጽሐፍ ሲተነተን አመንኩ ስለዚህ ተነበይኩ ነው የሚለው። አሜን። ሮሜ ምዕራፍ 12 ላይ ትንቢትም ቢሆን እንደ እምነታችን መጠን እንናገራለን። ሻካታቢያ ታምናላችሁ ወይ? አዎ። ታምናላችሁ ወይ? አዎ። ተናገሩ አሁን 2017 የከፍታና የክብር አመት ይሆንልኛል። አሜን። አመንኩ ስለዚህ ተነበይኩ። I prophesy because I believe. አሜን አሜን አሜን። ያላመነ ጉዳዩ ነው፣ የራሱ ጉዳይ ነው። That is his faith stand. የሱ የእምነት አቋም እንደዛ ነው። እየኖረ መኖር ነው የሚፈልገው።
እየነካ መኖር ነው የሚፈልገው። እኔ ደግሞ ባልነካውት በማላቀው ዓለም ላይ እየተናገርኩ መኖር ነው የምፈልገው። አሜን። ለምን ፕሮፌቲክ ስፒሪት በላይ ላይ አለ። አሜን። አንድ ሰው እጆቹን አንስቶ አመንኩ ስለዚህ ተነበይኩ ይበል። አመንኩ ስለዚህ ተነበይኩ። When you believe you prophesy. አሜን። ስታምን ትናገራለህ። አሜን። ስታምን ትተነብያለህ። አሜን። እጆቻችሁን አንሶ ሮሜ መጽሐፍ የትንቢት ስጦታ ያለው አይልም። ያ አይልም። ትንቢት ቢሆን according to our faith ነው የሚለው። እንደ እምነታችን መጣን። Somebody who believe that he has a faith የሆነ እምነት እንዳለው የሚያምን ሰው ካለ ትንቢት ይናገራል። አሁን አይ ፕሮፌሳይ ትንቢት ይናገራል። አሁን እንደዚህ ይላል 2017 በሉ 2017 መርገም በኔ አይሰራም በሉ መርገም በኔ አይሰራም ድህነት በኔ አይሰራም በሉ ድህነት በኔ አይሰራም በሽታ በኔ አይሰራም በሉ በሽታ በኔ አይሰራም ጨለማ በኔ አይጠቀምም በሉ ጨለማ በኔ አይጠቀምም ጠላት በኔ አይሰራም በሉ ጠላት በኔ አይሰራም ያመጻ ልጅ በኔ አይጠቀምም በሉ ያመጻ ልጅ በኔ አይጠቀምም ነገር ግን በሉ ነገር ግን የከፍታና የክብር አመቴ የክብር አመቴ ይሆናል ይሆናል ኢየሱስ ይባረክ አሜን በነጻነት ለነኖር ክርስቶስ ነጻ አወጣን ይላል። አሜን። ነጻነት በመንተናገረው የትንቢት ቃል ይወሰናል። አሜን። እስራት ወፈዘዘ ወደነዘዘ አላጂቫኖ ብራሲፕራ ኢየሱስ የተባረከ ይሁን። አሜን። Do you believe? ታምናላችሁ? አሜን። ታምናላችሁ? ፕሮፌሳይ ተምቢዋሁን ተምቢዋሁን 2017 2017 የከፍታና የከፍታና የክብር አመቴ ነው የክብር አመቴ ነው 2017 2017 የከፍታና የከፍታና የክብር አመቴ ነው የክብር አመቴ ነው 2017 2017 የከፍታና የከፍታና የክብር አመቴ ነው የክብር አመቴ ነው አሜን ማዳቢያ ኮቫሳ ፍሪዲያማ ለኢትዮጵያውያን እንደዚህ ላሉ የከፍታና የክብር አመታችሁ ነው ኢትዮጵያውያን ስሙ የከፍታ የከፍታና የክብር አመታችሁ ይገባል 2017 አሜን አለቀ በወጀብ ውስጥ በአውሎ ነፋስ ውስጥ we prophesy ትንቢት እናገራለን ለምን አትሉኝም መውጫውን እናቀዋለን አሜን ያዲና ሀቡሳ ፕሪዲያማ መውጫውን የሚያክሰው ፕሮፌሳ ያረጋል አየህ የገባበት ምጥ ውስጥ ገብቶ የሚጮህ የሚያለቅስ ሰው አይደለም የፕሮፌቲክ ስፒሪት ያለበት ሰው በዚህም ተወጥሮ የሚሞትበት ጊዜ ላይ እንደደረሰ ገብቶት ከዛ ውስጥ በትንቢት አይን እንዴት እንደሚወጣ የሚያምን then he start to prophesy መተንበይ ሲጀምር እላዩ ላይ ያለ ነገር መቆራረጥ ይጀምራል መፈራረስ ይጀምራል አንድ ሰው ጮሆ 2017 ይባል የከፍታና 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 የክብር አመቴ ነው በሉ የክብር አመቴ ነው አሜን ቁጭ በሉ የከፍታና የክብር አመቴ የሚሆነው የእግዚአብሔር መንግስት አስተሳሰብ ሲኖርህ እንጂ የሃይማኖት አስተሳሰብ ሲኖር አይደለም ብዙ ሰው በወንጌል አምናለሁ ይላል ብዙ ሰው ፕሮቴስታንት ነኝ but they are religious that's why I have nothing to do with them ምንም መሰራው ከነሱ ጋር ስራ የለም ምክንያቱም I face like this I believe like this they believe this way ምንም አንገናኝ አሜን ከፍታ ለክብር የሚወሰነው የሃይማኖት አስተሳሰብ ሲኖር አይደለም የእግዚአብሔር መንግስት ወይም የኪንግደም አስተሳሰብ የእግዚአብሔር ቅባት ፍሎ አስተሳሰብ ሲኖር ነው አሜን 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 ምክንያቱም ሃይማኖተኞች ወደ ሰማይ ለመሄድ ይጸልያሉ ፕሮፌቲክ አይስ ያላቸው የእግዚአብሔር መንግስት አስተሳሰብ ያላቸው ደግሞ በምድር ላይ እግዚአብሔር እንደተናገረ ለመግዛት ይጸልያሉ አሜን አልገባቸው ማለት ሃይማኖተኞች ወሰደኝ ይላሉ የእግዚአብሔር መንግስት የገባቸው ፕሮፌቲክ አይስ ያላቸው let me run this world ይሄንን ምድር
የሚገዛ ቅባት ስጠኝ ይላሉ። አሜን። ለምን እንደሆነ ታውቃለህ? አንተ በስጋ ወራት እዚህ ምድር ላይ የመጣኸው ወደ መንግስተ ሰማይ ወይም ወደ ገነት ለመሄድ አይደለም። የእግዚአብሔር ፐርፐዝ በስጋ አይፈጥረህም ነበር። በስጋ ተፈጥረህ ይወለ ገነት ወይም ሄቨን ዘ አልቲሜት ፕሌስ ነው፣ የመጨረሻ ቦታ ነው። ዳስ አው ሆም ካንትሪ፣ የመጨረሻው ቤት ነው። እግዚአብሔር ግን አንተና አንቺን በስጋ ሲፈጥር እዚህ ምድር ላይ ለመግዛት ነው። ፋይናንሱ በእናንተ እንዲገዛ ነው። አሜን። ሚዲያው በእናንተ እንዲገዛ ነው። አሜን። ኢኮኖሚ በእናንተ እንዲገዛ ነው። አሜን። ፖለቲካ ውስጥ ተሳትፎ እንዲኖራችሁ ነው። አሜን። በሁሉ በዚህ ምድር ላይ የእናንተ አስተዋጽኦ እንዲኖር ነው። አሜን። ስለዚህ እግዚአብሔር አምላክ ምድርን ከፈጠረ በኋላ እናንተን ወይም አዳምን ገነት አዳምን ሔዋንን በምድር ላይ ሲያስቀምጥ ምድርን ምን አለት? ግዟት አለ። ወደ ሄቨን ትሄዳላችሁ አይደለም ያለው? ሩን በከፍታ በክብር መገለጥ የሚፈልግ ሰው አለ እዚህ ውስጥ? yes ወደ ገነቱ ሰደኝ ሂዳ። ታዲያ እንዴ ብያለሁ ለኔ አገልጋዮች መሄድ የምትፈልጉ ሂዱዋ። እኔ ግን አሁን መሄድ አልፈልግም። ምክንያቱም ለመሄድ አይደለም የመጣሁት፣ ለመስራት ነው የመጣሁት። አሜን። ለመግዛት ነው የመጣሁት። አሜን። ለማስተዳደር ነው የመጣሁት። አሜን። ለመፈወስ ነው የመጣሁት። አሜን። ለመስፈር ነው የመጣሁት። አሜን። ለማንሳት ነው የመጣሁት። አሜን። የት ነው የምሄደው? አጠገብ ያለው ሰው የት ነው የምትሄደው በሉ። ስራ አለ እዚህ በሉት። ለመሄድ አትጸልይ በሉት። ለመግዛት ጸልይ በሉት። አንድ ሰው አሜን። ለመግዛት ጸልይ ያለው ይባል። ለመግዛት ጸልይ ያለው አላለም? ንገረኝ። እግዚአብሔር አምላክ ገነትን ያዘጋጀው for ultimate purpose ለመጨረሻው purpose ነው እንጂ አንተን በስጋ ሴት ወንድ አድርጎ እዚህ ምድር ሲያመጣ ገነት እንድትሄድ አይደለም፣ እዚህ ምድር ላይ እንድትገዛ ነው። አሜን። ወይኔ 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 ወይ! አንድ ሰው የገባው ሰው ያኛው አስተሳሰብ የሃይማኖት ነው። አገሬ በሰማይ ነው ውሰደኝ፣ ያኛው ሃይማኖት ነው። እኔ ከእግዚአብሔር ቃል አሳያችኋለሁ። ኢየሱስ እንኳን የመጣው ገነት ሊወስድ አይደለም፣ ወይም መስቀል ላይ ሊሰቀል አይደለም። መስቀል ላይ መሰቀል የመጨረሻው የሱ መገለጫ ነው፣ ወይም ደግሞ በመጽሐፍ የተጻፈው ይፈጸም ዘንድ ነው። ኢየሱስ ግን ወደ ምድር የመጣው ማቴዎስ 4:17 ለመፈጸም ነው። ማቴዎስ 4:17 ማቴዎስ ምዕራፍ 4:17 ምን ለሚለው ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ጃማኒ ላዶቭራ ሳኪያፓ አንድ ሰው ጮህ የእግዚአብሔር መንግሥት ይበልባካችሁ። የእግዚአብሔር መንግሥት መዝሙር 103:19 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀልና በሰማይ ምኑን ዙፋኑን መንግሥቱም ሁሉን ትገዛለች። አሜን። አማኒያ ቱቭራ ሐሳቢያ ቡታባ በ2017 በከፍታ መክበር ከፈለክ የእግዚአብሔር መንግሥት አስተሳሰብ እንድኖር ይፈልጋል። አሜን። ሃይማኖተኛ ከሆንክ እንደ ተኮሳመንክ ትቀራለህ። እግዚአብሔር አምላክ እንደሚናገረው መሆን የምትፈልግ ከሆነ ግን እቺ ምድር አንተ እንድትገዛት ያለህበት ቦታ ላይ አለቃ እንድትሆን፣ ገዢ እንድትሆን፣ አስተዳዳሪ እንድትሆን፣ ፋይናንሱ ላይ፣ ንግዱ ላይ፣ ስራው ላይ፣ ሁሉም ነገር ላይ ለመግዛት ተፈጥራል። አሜን። ማቴዎስ 4:19 ምንድን ነው የሚለው? 4:17 ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል። ይሄ ብቻ አይደለም። የኢየሱስ ክርስቶስ ዓላማ ምድር ላይ የመጣበት የመጀመሪያ ዓላማ ሉቃስ ምዕራፍ 4:43 ላይ ተጽፏል። ምንድነው? ምዕራፍ 9:2 ላንብብ። የእግዚአብሔር መንግሥት እንዲሰብኩና ድዌዎችን እንዲፈውሱ ልሰላካቸው ይላል። ነገር ግን 4:43 ላይ እርሱ ግን ስለዚህ ተልክ ያለውና ሲያንሶ ጮሆ ኢየሱስ የተላከው በሉ። ኢየሱስ የተላከው አሁን ለሚነበበው ቃል ነው በሉ። አሁን ለሚነበበው ቃል ስለዚህ ተልክ ያለውና ለምን? ለምንድን ነው የተላከው? ሌሎቹ ከተማዎች ደግሞ የእግዚአብሔር መንግሥት ወንጌል እሰብክ ዘንድ ይገባኛል አላቸው። ለሌሎቹ ከተማዎች የእግዚአብሔርን መንግሥት እሰብክ ዘንድ ይገባኛል። Why Jesus came to this world ካላችሁ to preach the kingdom of God. አሜን። የእግዚአብሔር መንግሥት ለመስበክ ነው። እቺ የእግዚአብሔር መንግሥት ምንድናት? የምትገዛናት እግዚአብሔር መንግሥት መብልና መጠጥ አይደለችም፣ ነገር ግን በመንፈስ ቅዱስ ሐሴት ማድረግ ጽድቅ ናት እያለ የእግዚአብሔር ቃል ይናገራል። በዚህ መንግሥት አስተሳሰብ ውስጥ ያለ ሰው እዚህ ምድር ላይ መጥቶ መግዛት ነው የሚጀምረው። አሜን። እጆቻችሁን አንሱ። 2017 የምን ዓመት ነው? የክብርና የከፍታ ዓመታችሁ። የከፍታና የክብር ዓመታችሁ ነው? አዎ። በከፍታና በክብር መኖር ትፈልጋላችሁ? አዎ። እንግዲያውስ እዚህ ምድር ላይ
ለመሄድ አይደለም የመጣችሁት እዚህ ምድር ላይ በስጋ የተፈጠራችሁት ለመግዛት ነው አሜን አጠገብ ያለውን ሰው የነም ተሄደው በሉት አትሞትም በሉት አትሞች አትሄድም በሉት አትሄድም አትሄድም በሉት አትሄድም ስራ አለ እዚህ በሉት ስራ አለ እዚህ ትገዛለህ በሉት እዚህ ትገዛለህ ንግዱን ትገዛለህ ምድሩን ትገዛለህ ፋይናንሱን ትገዛለህ ፋይናንሱን ትገዛለህ የሚታየውን ትገዛለህ የሚታየውን ትገዛለህ ኢኮኖሚውን ትገዛለህ ኢኮኖሚውን ትገዛለህ ሚዲያውን ትገዛለህ ሚዲያውን ትገዛለህ ዳርቻ ይሰፋል በሉት ዳርቻ ይሰፋል ርስት ይሰፋል በሉት ርስት ይሰፋል አሜን አሜን አይማኖተኞች ምድርን አስለቀቀው ወደ ገነት እንድትገቡ ይሰብኳቸዋል የእግዚአብሔር መንግስት ያለው አስተሳሰብ ደግሞ ገነት ትሄዳለህ ነገር ግን መጀመሪያችን ምድር ግዛ ይላሉ። አሜን። ምክንያቱም ምድርን ሩን ሳታርክ የት ነው የምትሄደው? እነዛ ሂድ ይላሉ አንተ ግን እዚህ ትገዛለህ ይላል እግዚአብሔር ቃል። አሜን። ኢየሱስ እንኳን ሲመጣ የእግዚአብሔር መንግስት ሰብክ ዘል በዚህ ተልክያል። በእግዚአብሔር መንግስት ውስጥ ሳትሰብክ የታሰረ ሳትፈታ የታመመ ሳትፈውስ አቤት የተዘጋበትን ሳትከፍተው ኢየሱስ በዚህ ምድር ላይ ሳይገን ባንተና ባንቺዎት ሳይገለጥ የት ነው የምትሄደው? አላማ ካዲያቮ ሺ ፕራሃዲያማስ ኢየሱስ ይባረክ አሜን። ቁጭ በሉ። በእግዚአብሔር መንፈስ ዓለም ላይ ፕሮፌቲክ የሆነ ነገር ሲገባችሁ እዚህ ምድር ላይ በፐርፐዝ መጣችኋል። ስትመጡ ግን ቁጥር ለማሟላት እንደመጣችሁ አታምኑ። የሆነ ሻይን ማድረግ አለብኝ ትላላችሁ። የሆነ ተጽዕኖ መፍጠር አለብኝ ትላላችሁ። ለሆነ ትውልድ ለሆነ በረከት ለሆነ ሰው በረከት መሆን አለብኝ ትላላችሁ። አሜን። 2017 የከፍታና የክብር አመት ነው። አሜን። አያ ቡሳብ ዱ ዩ አግሪ ዳት የሚስማማለህ? አዎ። 2017 የከፍታና የክብር አመት ነው። ሶስት ጊዜ ተናገሩ። 2017 በሉ። 2017 የከፍታና የክብር አመት ነው በሉ። የክብር አመት ነው። 2017 በሉ። የከፍታና የክብር አመት ነው። የክብር አመት ነው። ሃይማኖት እንዴት ወደ ላይ መሄድ እንደምትችሉ ያሰለጥናችኋል። ይህን ስራ እዛ ለመግባት ያለ በእግዚአብሔር ቅባት ውስጥ ያለው ፕሮፌቲክ ስፒሪት ሲገባችሁ ደግሞ ከመሄድ በፊት እንዴት እንደምገዛ እንዴት እንደምትገዛ ይነግራሃል። የትኛውን ነው መስማት ያለብህ? እየነገርኩ ነው። እዚህ የመጣው ለምንድን ነው? ለመግዛት ነው የመጣው። እሱኮ ጥርጥር የለው። አሜን። በልዩ በኢየሱስ ክርስቶስ ያመነ የዘላለም ህይወት አለው። ያላመነ ግን እግዚአብሔር ቁጣ በርሱ ላይ እንዳል እንጂ ህይወትን አያይም ተብሏል። ሚጠራጠራለህ ህይወትን እንደማያይ? እንደማይገባ ሚጠራጠራለህ? ትገባላችሁ። አሜን። አሁን ግን እዚህ ያላችሁት ተባረክ። አሜን። My son, you are blessed to run. ሃይማኖት rapture oriented ነው። እግዚአብሔር ቅባት ያለበት ፕሮፌቲካል ስፒሪት ደግሞ ሩን ኦሪየንትድ ነው። የመግዛት ሐሳብ ነው ውስጡ ያለው። ያኛውስ የመሄድ ሐሳብ ነው ውስጡ ያለው። እግዚአብሔር በስጋ የፈጠረኝ ለመሄድ ከሆነ ለምን መጣለው? እዚህ ገነት ለመግባት ከሆነ ለምን ትመጣለህ? እዛው ጌታን እንደተቀበልክ ለምን አይወስድህ? ጌታ ሆይ አንተን ተቀብያለሁ ምናምን እንዳልክ ለምን ብድግ አድርጎ አይወስድህ? ለምን ሚተው እንድትገዛ ነው? በቅባት ትገዛለህ። አሜን። አሜን አሜን አላለም አንድ ሰው? አሜን። በከፍታ ትገዛላችሁ። አሜን። በንግድ ትገዛላችሁ። አሜን። ፋይናንሱን ትቆጣጣራላችሁ። አሜን። ሚዲያውን ትቆጣጣራላችሁ። አሜን። ክብር በእናንተ ላይ ይመጣል። አሜን። ከፍታ የእናንተ ይሆናል። አሜን። እግዚአብሔር አምላክ እንድትገዙ ዛሬ ሰጥቷችኋል። አሜን። አንድ ሰው ብድግ ብሎ እገዛለሁ ይበል። እገዛለሁ። ማቢያራባሲ ፓራዲያማ የተስማማ ሰው ጮሆ እገዛለሁ ይባል። እገዛለሁ። ሶስት ጊዜ የከፍታና የክብር አመቴ ነው በሉ። የከፍታና የክብር አመቴ ነው። ድገሙ። የከፍታና የክብር አመቴ ነው። ድገሙ። የከፍታና የክብር አመቴ ነው። ድገሙ። የከፍታና የክብር አመቴ ነው። አሜን። ንስሐ ግቡ አለ ኢየሱስ መጥቶ። ለምን ሲሉት የእግዚአብሔር መንግስት ቀርባለችና።
ኢቭን አንድ ነገር ሾክ ላርጋችሁ የሃይማኖት ጸሎትና የተቀባ የፕሮፌቲክ ስፒሪት ወይም የመንግስቱ አስተሳሰብ ያለው ጸሎት የሃይማኖት ጸሎት ውሰደይ ነው የእግዚአብሔር መንግስት ሐሳብ ያላችሁ ጸሎት እንኳን ሊያያል ሉቃስ ምዕራፍ 9 ላይ በሰማይ የምትኖር የት በሰማይ አባታችን ሆይ እግዚአብሔር ያለ የት ነው ሰማይ ሰማይ ያ የመጨረሻው የኛ መጠናቀቂያ ቦታ ነው እዛ ነው የምትኖረው እዛ ውሰደኝ አይደለም ጸሎቱ የሚለው በሰማይ የምትኖር አባታችን ሆይ ስሜ ቀደስ መንግስት እዛ ሰማይ ያለችዋ መንግስት ወደ ምድር ትምጣ ሻታፒያ ኮቫራዲያ የትምጣ እዚ ትምጣ ለምን ለመግዛት ትምጣ አሜን ለምን ለማስተዳደር ትምጣ አሜን ለምን ከፍ ለማረክ ትምጣ አሜን የትምጣ እዚ ትምጣ መንግስት ትምጣ ወሰደኝ የሚሉ ሰዎች ሪሊጂየስ ናቸው አዎ ያቺ ኪንግደም በሰማይ ያለችው አንተም ምትኖርባት እዚ ትምጣ አሜን እዚ ትምጣና በሷ ውስጥ ልግዛኔ አሜን ጸሎቱ ራሱ እንደዛ ነው ስለዚህ እዛኛው ቤት ወሰደኝ ይላሉ እዚኛው ቤት ደግሞ ልግዛ ይላሉ የትኛው ጋነ በስጋ ያለ ሰው ሁሉ እዚኛው ቤት ካለ እገዛለሁ ይባል እገዛለሁ እዚህ ውስጥ ማያችሁ ሰዎች ሶስተኛ አይደላችሁም አስረኛም አይደላችሁም ውራም አይደላችሁም አንደኛ ናችሁ አሜን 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 በሁሉ ትቀድማላችሁ አሜን በሁሉ ከፊት ትሆናላችሁ አሜን በሁሉ ትቀድማላችሁ አሜን በሁሉ ከፊት ትሆናላችሁ አሜን በትምህርት ቢሆን አንደኛ ከፊት አሜን በዩኒቨርሲቲ ቢሆን አንደኛ ከፊት አሜን በባችለር ዲግሪ ቢሆን አንደኛ ከፊት አሜን በህክምና ቢሆን አንደኛ ከፊት አሜን በንግድ ቢሆን አንደኛ ከፊት አሜን በማስተዳደር ቢሆን አንደኛ ከፊት አሜን በሚዲያ ቢሆን አንደኛ ከፊት አሜን በዝና ቢሆን አንደኛ ከፊት አሜን እግዚአብሔር የሚፈልገው እንደዚህ ነው አሜን የሚያወራህም እንደዚህ ነው አሜን ትገዛላችሁ አሜን አንድ ሰው ጮህ እገዛለሁ ይባል እገዛለሁ ምክንያቱም በሎ ምክንያቱም እኔ በሎ እኔ ትንቢታዊ ነኝ ትንቢታዊ ነኝ እኔ በሎ እኔ ትንቢታዊ ነኝ ትንቢታዊ ነኝ እኔ በሎ እኔ ትንቢታዊ ነኝ ትንቢታዊ ነኝ አሜን ስለዚህ ላንተ ኢየሱስ ክርስቶስ ያለው ሉቃስ ምዕራፍ 9 ቁጥር 2 ላይ ይሄን መንግስት ስበኩ ሂዱና ፈውሱ ነው ያለው ሰነፍ ነው ሊድ የሚለው ሲያንድ ሰው ጮሆ ልፈውስ ተልክ ያለው ይባል ልፈውስ ተልክ ያለው የእግዚአብሔር መንግስት ለመናገር ተልክ ያለው በሉ የእግዚአብሔር መንግስት ለመናገር ተልክ ያለው በትንቢታዊ መንፈስ ተጠርቻለሁ በሉ በትንቢታዊ መንፈስ ተጠርቻለሁ እየተናገርኩ ነገን ሰራለሁ በሉ እየተናገርኩ ነገን ሰራለሁ ቅባት አንቀሳቀሳለሁ በሉ ቅባት አንቀሳቀሳለሁ አሜን አሜን እቺ ነገር እየሰፋች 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 ምድር ሁሉ ወደ መገይ ወደ ገዥነት እስከሚለወጡ ድረስ እግዚአብሔር ይጠብቃል አሜን ለዚህ ነው የእግዚአብሔር ፍቃድ ምድርን እንድትገዙ ነው እንጂ የእግዚአብሔር ፍቃድ ቶሎ ከዚህ እንድትሄዱ አይደለም ቶሎ ከዚህ የት ነው የምትሄዱ አሜን አሜን የእግዚአብሔር ዙፋን በሰማይ ነው መንግስቱ ሁሉን ትገዛለች አሽሊና ሐላቡራ አዲያ ካታኒቫ ሴላላባሺ ፕራቦዲያ የከፍታና የክብር አመት ነው አሜን አንድ ሰው ጮሆ የከፍታና በሉ የከፍታና የክብር አመት ነው የክብር አመት ነው የከፍታና በሉ የከፍታና የክብር አመት ነው የክብር አመት ነው ስለዚህ በ2017 ስለዚህ በ2017 ስለዚህ በ2017 እንደምሄድ አይደለም ማቀው ነው እንደምሄድ አይደለም ማቀው እንደምገዛ ነው ማቀው እንደምገዛ ነው ማቀው አሜን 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 እኔም ማቀው አንድ ነገር ነው እዚህ እንደምገዛ ነው ማቀው እዚህ እንደምገዛ ነው ማቀው እዚህ እንደምገዛ ነው ማቀው አሜን አንቺ እዚህ እንደምትገዢ ነው ማቀው አሜን እዚህ እንደምትገዙ ነው ማቀው አሜን እዚህ በሁሉ እንደምታፈሩ ነው ማቀው አሜን እዚህ በሁሉ እንደምትከብሩ ነው ማቀው አሜን እዚህ ከፍና ክብር በህይወታችሁ ላይ እንደሚሰራ ነው ማቀው አሜን አሜን ሆነ አሜን 2017 የምን አመት ነው
የከፍታና የክብር ውሰድና መኪና ላይ ለጥፈው አሜን ዝም ብለ ያያሰላስለው አሜን ውሰድና መኝታ ቤት ላይ ለጥፈው አሜን ዝም ብለሽ ያያየሽ አሰላስዩ አሜን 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 ሰይጣን ክፋቱ ሰዎችን ሲይዝ እገላለው ነው የሚለው ከሃይማኖት ጋር ስለሚሰራ ነው ከነሱ ጋር ስለሚሰራ እገላለው ነው የሚለው በቃ ወስዳታለው ነው የሚለው እግዚአብሔር ይመጣና እስራቱን ያረግና ይፈታና አሜን አትወስዳትም አሜን እዚ ትገዛለች ይላል አሜን እጆቻችሁን አንሱ አባት ሆይ በሉ አባት ሆይ አባት ሆይ በሉ አባት ሆይ በዚህ በሉ በዚህ እገዛለሁ እገዛለሁ 2017 2017 ለኔ ለኔ ለኢትዮጵያ ለኢትዮጵያ የሚሆነው እንደዚህ ነው የሚሆነው እንደዚህ ነው የከፍታና የከፍታና የክብር አመት ነው የክብር አመት ነው እንኳን አደረሳችሁ አሜን እንኳን አደረሳችሁ አሜን ለ2017 የከፍታና የክብር አመት እንኳን አደረሳችሁ አሜን